Right now, playing the red dot. ከቅርብም ከሩቅም ይህንን የልጃችንን የተወለፏን ትን ደስታ ለመካፈል እግዚአብሔር ፈቅዶላችሁ በዚህ ስፍራ የተገኛችሁ ወዳጆች፣ ዘመዶች፣ ቤተሰቦች እንዲሁም የተከበራችሁ ካህናት በቤተሰቡ ስም እንኳን በደህና መጣችሁ። ከዚህ በመቀጠል በቀጥታ የምንሄደው ወደ ዕለቱ ወደ ተዘጋጀው የማዕድ ፕሮግራም ይሆናል። ማዕዱን በጸሎት እንዲከፍቱልን የደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምክትል አስተዳዳሪ የሆኑት ቆሞስ አባ ገብረወልድ በጸሎት እንዲከፍቱልን በትህትና እንጠይቃለን። ሌሎች የሷ ጋደኞች ዝውውሮች አሉንና እነሱንም ለዚህ እንዲያመጣቸው ፈቃዱ ይሁንልን። አምላካችን እግዚአብሔር ከኛ ጋር ሆኖ ጉባኤያችን ባላችን እንዲያከናውንልን እንዲባርክልን ለዚህም የተዘጋጀው ምግብ የምንበላው ከዘጋችን የምንጠጣው ከደማችን እንዲያስማማልን የፈቀር ምግብ እንዲያደርግልን ፈቃዱ ይሁንልን። ቀሪ ጊዜያችን ሁሉ ይባርክልን። የሰመረ ያማረ ያድርግልን። ሕፃናቱን ያሳድግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ሁላችሁም እዚህ ጋር አባታችንን እግዚአብሔር ይስጥልን። ሁላችሁም እንደቆማችሁ ይሄ ታላቅ ቀን ነው። ደስታችንን እስኪ ለጥሩ እንዲሁም ደግሞ ለአባቷ ለቀሲስ መኳንንት ለእናቷ ለወይዘሮ ሰላም የተሰማንን ደስታ ሁላችንም እስኪ በጭብጨባ እናበልናለን። እግዚአብሔር ይመስገን።
የተመሰገነ ይሁን። አሜን። ያበረስ ከተና አባታችን ከዚህ በመቀጠል በከተታው ለማዕድ ነው የምንሄደው። ከአባቶች ካህናት እንጀምርና ሁላችንም በኢትዮጵያዊ ወንድና ለማዕድ መሰረት ስለናገሩ ይሄን ነገር ይያዝልኝ።